ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ማክሰኞ ነሐሴ 19 2012 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ጠቅላይ ሚኒስትር አብይ ዛሬ ለጉብኝት ወደ ሱዳን እንደሄዱ ጽፈት ቤታቸው በፌስቡክ ገጹ አስታውቋል። አብይ በቆይታቸው በሁለትዮሽና ቀጠናዊ ጉዳዮች ላይ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ተወያይተዋል። የህዳሴ ግድብና ድንበር ውዝግቦች ቀጣይነት ባለው ውይይት እንደሚፈቱ አብይ ለሐምዶክ አረጋግጠውላቸዋል። አብይ ወደ ካርቱም የተጓዙት የአመቻችነት ሚና የተጫወቱበት የሀገሪቱ ሽግግር መንግስት ምስረታ አንደኛ ዓመት ክብረ በዓል ላይ ለመገኘት ነው። የቀድሞው የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አድማሱ ዳምጠው የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ ሆነው እንደተሾሙ ኢትዮጵያ ኢንሳይደር ዘግቧል። ሰጠኝ እንግዳው ደግሞ ምክትል ዋና ስራ አስፈጻሚ ሆነዋል። ለኮርፖሬቱ አዲስ ኃላፊዎች የተሾሙት የኮርፖሬቱ ቦርድ ትናንት ዋና ስራ አስፈጻሚውን በቀለ ሙለታንና ምክትላቸው ብሩክ ከበደን ከኃላፊነት በማንሳቱ ነው። የኃላፊዎቹን መነሳት ከኮርፖሬቱ ቦርድ ሰብሳቢ ንጉሱ ጥላሁን እንዳረጋገጠ ዘገባው ጠቅሷል። ኃላፊዎቹ ለምን እንደተነሱ ግን እስካሁን የተገለጸ ነገር የለም። አፍሮ ባሮሜትር የተሰኘ መንግስታዊ ያልሆነ ተቋም ባደረገው አንድ ጥናት አብዛኞቹ የጥናቱ ተሳታፊዎች የሀገሪቱ ህገ መንግስት እንዲሻሻል እንደሚፈልጉ ማረጋገጡን በድረገጹ ባሰራጨው ጥናት ገልጿል። በተመሳሳይ ከጥናቱ ተሳታፊዎች 73 በመቶ የሚሆኑት ሀገሪቱ ተጨማሪ የፌዴራል ቋንቋዎች እንዲኖራት ፍላጎታቸው እንደሆነ ገልጸዋል። የጠቅላይ ሚኒስትሩ ስልጣን ዘመን ሁለት ዙር ብቻ እንዲሆንና የህገ መንግስት ፍርድ ቤት እንዲኖርም አብዛኞቹ ፍላጎታቸው መሆኑን ጥናቱ አሳይቷል። ተቋሙ ጥናቱን ያደረገው በሁሉም ክልሎች በአዲስ አበባና ድሬዳዋ ነው። በድምፃዊ ሀጫሉ ሁንዴሳ ግድያ የተጠረጠረው ከበደ ገመቹ ዛሬ ለአራተኛ ጊዜ ፍርድ ቤት እንደቀረበ የመንግስት ዜና አውታሮች ዘግቧል። ድምፃዊው ተገደለበት የተባለው ሽጉጥ የኔ አይደለም በማለት በዋስትና ለመውጣት እንዲፈቀድለት ተጠርጣሪው ለችሎቱ አቤት ብሏል። ፖሊስ በበኩሉ ሽጉጡ የተጠርጣሪው መሆኑን ጠቅሶ ተከራክሯል። ከተጠርጣሪው የተገኙ የኤሌክትሮኒክስ መረጃዎችን ለመተንተን ችሎቱ ለፖሊስ 10 ተጨማሪ ቀናት ፈቅዷል። ለንደን የሚገኘው የኢትዮጵያ ኤምባሲ ትናንት በተቃዋሚ ሰልፈኞች ጥቃት እንደተፈጸመበት በፌስቡክ ገጹ አስታውቋል። ተቃዋሚዎቹ በአንድ የኤምባሲው ሰራተኛ ላይ ድብደባ ፈጽመዋል። የደንበኞቹን አገልግሎት አሰጣጥም አስተጓጉለዋል። ፖሊስ ጥቃት አድራሾቹን በቁጥጥር ስር እንዳዋላቸውና ኤምባሲውም ጉዳዩን በሕግ እንደሚከታተለው አክሎ ገልጧል። በቀጣዩ ዓመት የመንግስትና የግል ትምህርት ቤቶች እንዲከፈቱ ትምህርት ሚኒስቴር እንደወሰነ የመንግስት ዜና አውታሮች ሚኒስቴሩን ጠቅሰው ዘግበዋል። ምዝገባው ነሐሴ 20 ይጀምራል። ትምህርት የሚጀመርበት ቀን ደግሞ ወደፊት ይገለጻል። ሁሉም ትምህርት ቤቶች ከምዝገባ ጀምሮ የኮሮና ቫይረስ መከላከያዎችን በጥንቃቄ መተግበር አለባቸው። ተማሪዎች በወረርሽኙ ምክንያት ዘንድሮ በሁለተኛው ወሰነ ትምህርት ላልተማሯቸው የትምህርት አይነቶች ማካካሻ ይሰጣል። በዘንድሮው የትምህርት ዓመት በተለያዩ ከፍተኛ ትምህርት ተቋማት በተቀሰቀሱ ግጭቶች 12 ተማሪዎች መሞታቸውን ሀገር በቀሉ የመብቶችና ዲሞክራሲ ግንባታ ማዕከል ዛሬ ባወጣው ሪፖርት አስታውቋል። 56 ተማሪዎች ደግሞ የመቁሰል አደጋ ደርሶባቸዋል። በኮሮና ወረርሽኝ ሳቢያ ትምህርት እስከተቋረጠበት ጊዜ ድረስ በ28 ከፍተኛ ትምህርት ተቋማት ግጭቶች ተመዝግበዋል። ግጭቶቹ በአስተዳደራዊ ችግር ከትምህርት ስርዓቱና ከሀገሪቱ ፖለቲካ የሚመነጩ እንደሆኑ በዳሰሳ ጥናት መረጋገጡን ሪፖርቱ ገልጧል። የኮሮና ወረርሽኝን አሉታዊ ተጽዕኖ ለመቋቋም መንግስት የምግብ ዘይት፣ ስኳር፣ የዳቦ ስንዴ፣ ሩዝና የህፃናት ወተት ከቀረጥ ነፃ እንዲገቡ እንደወሰነ የዛሬውን የንግድና ኢንዱስትሪ ሚኒስቴር መግለጫን ጠቅሶም የጀርመን ድምፅ ዘግቧል። ውሳኔውን ተግባራዊ ለማድረግ ሚኒስቴሩ መመሪያ አውጥቷል። ህጋዊ አስመጭነት ፍቃድ ወይም የውጭ ምንዛሬ ባንክ አካውንት ያላቸው አስመጪዎች የተጠቀሱትን ምርቶች ከዚህ ወር ጀምሮ ያለ ቀረጥ ከውጭ ማስገባት ይችላሉ።
ለአፋር ክልል የጎርፍ አደጋ ተጎጂዎች ሰብአዊ እርዳታ አድርሶ ሲመለስ በነበረ የድሬዳዋ ከተማ አስተዳደር ሎክ ላይ በተፈጸመ ድንገተኛ ጥቃት ሁለት የአስተዳደሩ ፖሊሶች እንደቆሰሉ የከተማዋ ከንቲባ ጽፈት ቤት ትናንት በፌስቡክ ገጹ አስታውቋል። ጥቃቱን ያደረሱት ማንነታቸው ያልታወቁ ታጣቂዎች ናቸው። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዛሬ ሱዳን ካርቱም ተገኝተው ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር እንደተወያዩ የሱዳን ዜና ምንጮች ዘግበዋል። ውይይቱ አሜሪካ ለሱዳን ሽግግር መንግስት ስለምታደርገው ድጋፍና ሱዳን ከአሜሪካ የአሸባሪነት መዝገብ ስለምትሰረዝበት ሁኔታ ነው ተብሏል። ፖምፒዮ ከሱዳኑ ወታደራዊ ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡሃራም ጋር ጭምር ተነጋግረዋል። ፖምፒዮ እዚያው ካርቱም ጉብኝት ላይ ከዋሉት ጠቅላይ ሚኒስትር አብይ ጋር ይገናኙ አይገናኙ ግን ይህ ዘገባ እስከ ተጠናቀረበት ሰዓት ድረስ የታወቀ ነገር የለም። አርማጆች የዋዜማ ለቸኮለ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና ትዊተር ያገኛችኋል። ከዜናዎቹ ጋር አብራችሁ ነበሩ።